ጤና ይስጥልኝ እንደምናላችሁ የኢትዮኢንፎ ሚዲያ ተከታታዮች እንግዲህ አንድ አሳዛኝ ዜና አሁን በሰበር ዜናነት የተደመጠ ይገኛል የኢትዮጵያ ፌደራላዊ ዴሞክራሲያዊ ሪፐብሊክ የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ ከዚህ ዓለም በሞት መለየታቸው እየተዘገበ ይገኛል ፋና ብሮድካስቲንግ ኮርፖሬሽን ነው ዜናውን አሁን በ ለህዝብ ያሳወቀው በፌስቡክ ፔጃቸው አዲስ አበባ ሚያዚያ 19/2011 ዓመተ ምህረት ዛሬ ማለት ነው የኢፌድሪ የቀድሞ ፕሬዝዳንት ዶክተር ነጋሶ ጊዳዳ ከዚህ ዓለም በሞት ተለዩ ዶክተር ነጋሶ ጊዳዳ በጀርመን ሀገር ህክምና ሲከታተሉ ቆይተው ከዚህ ዓለም በሞት መለየታቸው ተነግሯል ዶክተር ነጋሶ ሁላችሁም እንደምታውቁት የኢትዮጵያ ፌደራላዊ ዴሞክራሲያዊ ሪፐብሊክ መንግስት ርዕሰ ብሔር በመሆን በ1987 የተሾሙ ሲሆን ለ7 ተከታታይ አመታትም በፕሬዝዳንትነት ማገልገላቸው ይታወሳል በ1997 ዓመተ ምህረት በተካሄደው ምርጫ ላይ ደግሞ ደምቢዶሎን ወክለው የግል ተወዳዳሪ በመሆን ፓርላማም መግባታቸው ይታወሳል ዶክተር ነጋሶ ጊዳዳ ከወጣትነታቸው እድሜ ጀምሮ በኢትዮጵያ ዴሞክራሲያዊ ስርዓት እንዲዘረጋ ሲደረግ በነበረው ሂደት ውስጥ ከፍተኛ ተሳትፎ የነበራቸው ግለሰብ ናቸው ለዚህም ከተለያዩ የፖለቲካ ፓርቲዎች ጋር በመሰለፍ የበኩላቸውን አስተዋጽኦ ሲያበረክቱ ቆይተዋል በታሪክ ትምህርት 3ኛ የዶክተሬት ዲግሪ ያያዙት ዶክተር ነጋሶ እንደ ምሁርነታቸው በሀገር ውስጥና በውጭ ሀገርም የተለያዩ ግልጋሎቶች ሲሰጡ ቆይተዋል በተማሩበት ትምህርትም የኦሮሞን ባህል ታሪክና እሴት የሚያንጸባርቁና የኢትዮጵያን አንድነት የሚያጠናክሩ የተለያዩ ጥናቶችን አካሂደዋል እንደ ፕሬዝዳንት እንደ ቀድሞ ፕሬዝዳንትነታቸውም እንደው የሚገባቸውን ክብር ማለት ከፕሬዝዳንትነት ወረዱ በኋላ የሚገባቸውን ክብር ሳያገኙ ብዙ ቆይተው እንደምታስታውሱት በቅርቡ ነው እንደውም ዶክተር አብይ ወደ ስልጣን ከመጡ በኋላ ነው የሳቸው ነገር ጦረታቸውም እንዲከበር እንደውም የመኪና ችግራቸውም እንዲፈታ ተብሎ የኦሮሞ ዴሞክራቲክ ፓርቲም መኪና እንደ ሸለሟቸው የሚታወስ ነው የቅርብ ጊዜ ትዝታ ነው እነት ከአገልግሎታቸው ከመሁርነታቸው አንጻር የሚገባቸውን ክብር ሳያገኙ ብዙ ቆይተው ምንም እንኳን ያው ባይመሽም መጨረሻ ላይ የተሻለ ነገር ተደርጎላቸው ነበር እነት ለመናገር መታመማቸው በብዙ ሚዲያ አልተዘገበም ነበር ባለቤታቸው የጀርመን ሀገር ዜጋ እንደሆኑ ሁላችሁም ታውቁ ይመስለናል እንግዲህ ለዛም ይመስለናል ጀርመን ሀገር ለህክምና ሲረዱ ቆይተው ዘው በጀርመን ሀገር ነው ህይወታቸው ያለፈው ነው የሚለው ዜናው እንግዲህ የተዘገበው ዜና እንግዲህ የሚያሳዝን ዜና ነው ነብስ ይማር እንላለን ለዶክተር ነጋሶ ጊዳዳ ለቤተሰቦቻቸውም እንደዚሁ ለሚወዷቸው ለቅርብ ሰዎቻቸው ለሁሉም መጽናናትን እንመኛለን እንደውም ያሳዝን ዜና ነው ግን ያው ሰማት ስላለበት ነው ይዘን የቀረብ ነው እናመሰግናለን ስላዳመጣችሁን EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል Subscribe Comment Share በማድረግ ቤተሰብ ሁኑ እናመሰግናለን